ሲገባ እከክ ገባ፣ ሲወጣ ምን ይመጣ። እንግዲህ በደንብ አድርጋችሁ ከተመለከታችሁት እከክ የተባለ በሽታ ስሙን ለመጥራት የሚከብድ ነው። ምናልባት በቅዱስ መጽሐፍ ቅዱሱ ጻድቁ ኢዮብ የተፈተነበት የበሽታ አይነት ነው። እናም እከክ ማለት የሰው ልጅ ከራሱ ጋር የሚጣላበት ማለት ነው። በእውነት በሰሜኑ የኢትዮጵያ ክፍል እሱ እንደገባ እከክ የተባለ ወረርሽኝ ተከስቶ ነበር። እሱ ሲወጣ ደግሞ ምን ይመጣ? ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛሬ ሳላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንዴት ናችሁ? ሁሉ ሰላም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ሁላችን ጋር ይሁን። ሀገራችን ኢትዮጵያና ሃይማኖታችን ኦርቶዶክሳዊ ተዋህዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛሬ ሳላ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ሰብስክራይብ በማድረግ ቤተሰብ ሁኑ። ለሌሎች እህት ወንድሞች ደግሞ እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። እግዚአብሔር አምላክ ሁላችን ጋር ይሁን። ለብርሃነ ትንሣኤው በሰላም ያድርሰን። ለቅዱስ ጊዮርጊስ የበረከት ስራ እየተሳተፋችሁ ያላችሁ እህት ወንድሞቼ፣ ወዳጆቼ በሙሉ አምላክ ቅዱስ ጊዮርጊስ የልባችሁን መሻት ይፈጽምላችሁ እያልኩ አሁንም ገና ብዙ ስለሚቀረን ሰዎች መሳተፍ እንዲችሉ ታጋሯቸው ዘንድ በትህትና ጠይቃችኋለሁ። እናንተ ትንሽ የምታደርጉት ሲሰባሰብ ብዙ ስለሚሆን ጭንቀታችን ተወግዶልን ቅዱስ ጊዮርጊስ ለብሶልን እኛም ደስ እንዲለን መልካምን ሁሉ አድርጉ እያልኩ ወደ ዕለቱ ፕሮግራም ይገባለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። ሲገባ እከኩ ገባ፣ ሲወጣ ምን ይመጣ? ሲገባ ስለ እከኩ ብዙ ነገር ላውራችሁ። እከክ የሚባል በሽታ አለ። ድሮ ድሮ የሚበረታው ቄስ ተማሪ ላይ ነበረ እና ቄስ ተማሪ እከክ ሲይዘው ትምህርት ሊገባ ነው ይባላል። ብቻ ግን ወደድንም ጠላንም አንድ መፈተኛ በጣም አደገኛ የሆነ በሽታ ነው። ይህም ማለት ራሳችን እያወቅን በገዛ ሰውነታችን ላይ ጨክነን የምንበላው ማለት ነው። በጣም ይበላናል፣ እናከዋለን፣ ሰውነታችን ይቆሳስላል። ከዛ የሚቋጠር ነገር አለው፣ በጣም ያስጠላል። እና ሰውየው ሲገባ የኢትዮጵያ ሕዝብ እርስ በርሱ መግባባት አቃተው። እከክ ማለት በአንድ የሰውነት ህዋስ ላይ ተነስቶ የገዛ ሰውነትን እጅን እግርን እያከኩ ማድማት ማቁሰል ማለት ነው። ስለዚህ የሰውዬ ደግሞ እንደገባ ምንድን ነው የሆነው? የሰው ልጆች መግባባት አቃታቸው። እንዳንግባባ የነበረውን ህገ መንግስት ወያኔ አጽድቆት ቢያልፍም የዚህ ሰውዬ ደግሞ በጣም ይለያል። ለምን እንደሆን ታውቃላችሁ? ከዛ በኋላ ይህ በሽታ በቤተ ክርስቲያኗ፣ በመስጊዱ ብቻ በንግዱ ዓለም ያልገባበት የለም። ብቻ እናንተ እውነተኛና ሀቀኛ ሆናችሁ ፊት ለፊት ተገኙ እንጂ ጦሩ ያሳድዳችኋል። ማለት ከአሁን በፊት ዛሬ ሳላ የተሰኘ የፌስቡክ ገጽ ነበረኝ። ያነ ገጽም ጠፍቷል። ብዙ ሴረኞች፣ ምቀኞች ቢኖሩበትም ብቻ ግን ብዙ ነገር አለ። ያም ይሁን እኔ ለፖለቲካ ሳይሆን ስላለን አሁን ለገጠመን ነገር አሁን ያለንን ዝም ብለን ሁኔታውን ለመረዳት ያክል እንድንረዳበትና ሲወጣ ምን እንደሚመጣ በደንብ አድርገን እንድንገነዘብ ነው እኔ ማቅረብ የፈለኩት። ስለዚህ የሰው ልጅ ከገዛ ህዋሱ ጋር ሲጣላ ምን ያደርጋል? ሰውነቱን፣ ፊቱን፣ እግሩን ሊሆን ይችላል ብቻ የበላውን አካል የሚያሳክክ በሽታ ከሆነ ያካዋል፣ ያደማዋል፣ ያቆስለዋል። አይጠግብም፣ ሁላ እኮ አይረካም። በጣም አደገኛ በሽታ ነው። ስለዚህ ይህ ከሆነ በኋላ በቤተክርስቲያን ያሉ ሰዎች ስልጣን ፍለጋ ከወንድሞቻቸው ጋር ሲጣሉ፣ ሲነታረኩ ብቻ ከምናየው ከምንሰማው በላይ ብዙ ነገር ዘንዶው ሲያደርግ ተመልክተናል። ይህ ማለት ደግሞ የአጋንንት ወዳጅ የሆነ መሪ ወደ ዙፋን ሲመጣ አጋንንት ይሰለጥናል። እግዚአብሔርን የሚወዱ መልካም የሚያደርጉ መሪዎች ደግሞ ዙፋን ላይ ሲቀመጡ የእግዚአብሔር ቅዱስ መንፈስ በዙፋኑ ላይ አብሮ ስለሚረብና ስለሚጸና ሰዎቹ መልካም ይሆናሉ፣ ህዝቦቹም ይረጋጋሉ። ነገር ግን አሁን የተረጋጋ ህዝብ የለም። በንግዱ ዓለም ብትሄዱ የተለያየ ቦታ ብቻ በጉልበት ከሚሰራው እስካሁን በቴክኖሎጂ መጥቆ እስከሚሄደው ብትሄዱ በኢትዮጵያም ይሁን በሌላኛው ዓለም ከራሱ ጋር ያልተጣላ አታገኙ። ያለመጠን አጨበጨብን፣ ያለመጠን አሸረገድን፣ ያለመጠን ሰውነታችን በላ ነው። እርስ በርሳችን ተጣላን፣ መግባባት አቃተን። ዋናው የአጋንንት ስራውም የሰው ልጅ መደማመጥና መግባባት እንዳይችል ህብረት እንዳይኖረው አንድነት እንዳይኖረው ማድረግ ነው። በመካከል በልባቸው በሀሳብ ማምታታት፣ በሚያዩት ነገር ያሰቡትን እሱ ያሳሰባቸውን ነገር እንዲያዩት ወዲያውኑ ማድረግ፣
እንደገና ደግሞ መልካም የሆነውን ሐሳብ ሳይሆን ክፉ የሆነውን ሐሳብ ስኬታማ እንዲሆን ያደርጋል አጋንንት። ምክንያቱም ክፉ ሐሳቦች ስኬታማ ይሆኑ ሲመጡ እሱ በጣም ይቀርብናል፣ ይቆጣጠረናል። ስለዚህም በመድረኩ ላይ ያስጨበጭቡታል፣ ህዝቡ ይፈዛል። ካህናት ሲዘምሩ አይታችኋል፣ ወረብ ሲወረው አይታችኋል። ብቻ የቃል ኪዳኑ ታቦት ቆሞ ለአመራሮች ጥላ ሁሉ ሲዘረጋ ተመልክተናል። እከክ ማለት ይሄ ነው፣ በቃ በሽታ ይላችኋል፣ ይሄ ነው። ከዛ በኋላ ምንድነው የሆነው? ሲኖዶሱ እርስ በርስ መፈረካከስ ጀመረ። በደንብ አድርጎ እንዲመቸውና እኛን ለማስመጥና ለማታለል መጀመሪያ በሽታ መሆኑ እንዳናውቅበት የአሜሪካ ላይ ሄደው የነበሩት ብፁዕ አባታችን በረከታቸው ይድረስና አቡነ መርቆሪዎስን ወደ ኢትዮጵያ መጣ። እሳቸው ከመጡ በኋላ የፈለገውን ግንኙነት ከአሜሪካ እስከ ሀገር ውስጥ ለማሳለጥ እንዲመቸውና አሜሪካ የሚገኘው ሲኖዶስ ላይ የነበሩት አባቶች በእጁ አስገብቶ የሚፈልጋቸውን ሰዎች ለማንሸራሸር እንዲመቸው ለማድረግ ነው ይህንን ሁሉ ያደረገው የእሱ ወጥመድ ማለት ነው። ይህ ማለት ቤተክርስቲያን እስከዛሬ ከተፈተነችው በላይ አደጋ ውስጥ እንደሆነችና የእግዚአብሔር ኃይል ግን ይህንን ሁሉ ሴራ እያከሸፈልን እያወደመልን እንደሆነ በጣም ልንረዳ ልናስተውል ይገባል። አባቶቻችን በበረሃ የወደቁት ድምፅ አራዊቱን ግርማ ሌሊቱን ታግሰው የሚጸልዩ አባቶቻችን ጸሎት እየረዳን እንደሆነ በደንብ ልናስተውል ይገባል እንጂ እንጠፋ ነበር። ሴራው የብቻ አይደለም። በባህር ዳር የሚሰራ አዲስ ባህልና ቱሪዝም አዳራሽ አለ። መሰረት ድንጋይ ዋቲንግ የተጣለ ይመስለኛል። በአዲስ አበባም በሌሎችም ቦታ ላይ የመሰረት ድንጋይ ተጥሎ የተከናወነላቸው የቅርስ መዛግብት የሆኑ ቦታዎች እየተሰሩ ነው። ያን የቅርስ መዛግብት ደግሞ ወደዛ ሙዚየም ቤት ለማስገባት ለጉብኝት እንዲበቃና ሌጋሲ ሆኖ ወይም ቅርስ ሆኖ ሁሉም ሰው መጥቶ እንዲጎበኘውና እንዲመለከተው ለማድረግ በጣም የድሮ እቃ የጥንት እቃ ያስፈልጋል። ኢትዮጵያዊ የሆነ ኢትዮጵያዊ መልክ ያለው ኢትዮጵያዊ ስሪት ያለው እቃ ኢትዮጵያውያን የሰሩት ማለት ነው። ያንን እቃ ደግሞ ዘግባ መዝግባ ሸክፋ በደንብ አድርጋ የያዘችዋ ኦርቶዶክሳዊ ተዋህዶ ቤተክርስቲያንና የኦርቶዶክሳዊ ተዋህዶ አባቶቻችን ናቸው። በግልጽ ያለውን በየእቃ ቤቱና በየቤተክርስቲያኑ በየገዳማቱ ሲያስቀምጡልን፣ የተሰወረውን ደግሞ ማንም ቢፈነቅል በማያገኘው ቦታ አስቀምጠውታል። እናም እግዚአብሔር አምላክ መልካሙን ጊዜ ሲመጣው ያ የተሰወረ እቃ ይገለጻል። የተሰወረው ቤተ መቅደስ በወርቅ ያጌጠው ያሸበረቀው መዋር ቀመር ያለበት አሰራሩ ልዩ የሆነ እንዴት የተሰራ የሚመስል አለ። ያ ሁሉ የሚገለጽበት ጊዜ ይመጣል። ነገር ግን የሰውዬ ባለበት ወይም ደግሞ ክፉ አድራጊዎች ባሉበት ዘመን ሳይሆን ደጋጎቹ ሲቀሩ ደጋጎቹ ሲመጡ ነው። በሰባ ዓለም ያሉት በዓለም ላይ የሚኖሩት የዋሆቹ እግዚአብሔርን የሚፈሩት ከመቅሰፍቱ ይድናሉ። እግዚአብሔር ያድናቸዋል። የሚያድናቸው ሃይማኖታቸው ምግባራቸው አንድ ሆኖ ነው። በሌላ በምድረ በዳ ደግሞ ድምፅ አራዊቱን ግርማ ሌሊቱን ታግሰው የሚጸልዩት ደግሞ ኢትዮጵያን የሚያስፈልጓትን ልጆችን እየሰሩላት እነማን እንደሆኑ ስለሚያውቋቸው ከውጭ ሀገርም ቢሆን ከሀገር ውስጥ ቢሆንም ያውቋቸዋል። እኔ፣ አንቺ፣ አንተና እኛ እርስ በርስ በማናውቀው ብሔር ስንጣላ፣ አሜሪካውያን አውሮፓውያን ግን አሁን ድረስ የማን ዘር እንደሆነ ስልጣን ላይ እየተቀመጠ የዘር ሀረጋችን ያውቁታል። እርግጠኛውን የምነግራችሁ ግን እኛ የዘር ሀረጋችን ቆጥረን መጋባት ወይም ሚስት ፍለጋ ባልፍለጋ አልሄድንም። መንገድ ላይ ብናገኘው ዝም ብለን መጋባት ነው እንጂ ሌላኛውን እንተውና ዝምድና የሚባለው ነገር ግን ዋጋ አለው። በተለይ በኦርቶዶክሳዊ ተዋህዶ ቤተክርስቲያን ማለት ነው። ያንን አስተውልን አላየነውም፣ አልተረዳነውም። እናም ፖለቲከኞች በሚያጮሁት ጅራፍ እንገባለን። እነሱ በደንብ አድርገው እየገረፉን ሰንበሩን ጀርባችን ላይ አስቀምጠው ልባችንን በቃላቸው ሰባብረው በጡንቻቸው አጥንታችንን አድቀው እንደፈለጉ ይናገራሉ፣ እንደፈለጉ ይለፈልፋሉ። ሌላኛው የማያውቁም በዚህ ጩኸት እየገባ ይገረፋል። ብልሁ ግን ይጸለያል። ከማን ወገን መቆም እንዳለበትም አምላኩን ነው የሚጠይቀው። በባለፈው አንድ ቪዲዮ ሰርችላችሁ ነበረ። እንግዲህ ወደ ዓመት እየተቃረበው ሊሆን ይችላል። ከሶስቱም አንዱን ምረጥ። ሃይማኖታችሁን ገንዘብ አድርጉ። ሌላኛው መዘርዘር አልፈልግም። ኢትዮጵያን ነፃ የሚያወጣ ኃይል ፋኖ የሚባል አለ? አዎ አለ። ያ ነፃ የሚያወጣት ኃይል አሁን ፊት ለፊት ተገልጿል ወይ? ሂድን ነው ስውር ነው አናውቃቸውም። እነሱ በስራ ብቻ ነው የምናውቃቸው። እንድናውቃቸው እንድንረዳቸውም እግዚአብሔር አምላክ ይርዳን። እኛ ስንመለስ እኛ ንጹህ ስንሆን እነሱን እግዚአብሔር ያስነሳልናል። እስካሁን የተነገሩት ጦሮች ሁሉ ብዙዎቹ አልተደረጉም ማለት ይቻላል። አሁን ውጭ ላይ መጥቶ እኛን ከሚቀጠቀጠን ጦርነት ይልቅ እየቀጠቀጠና እያሰቃየን ያለው እከኩ ነው።
ለካኩ ግን የተሰብከ ቤተሰብ ጋር አይስማማ። የመንግስት ሰራተኛው በመንግስት ስራው ደስተኛ አይደለም። ሌላም በሚሰራበት ቦታ ላይ ተማሪውም በትምህርቱ ደስተኛ አይደለም። ምነባልም ማርግ እንደዚህ ባል እያለ ብቻ ራሱ ጋር ራሱን እያቆሰለ ያለ ህዝብ ሆኗል። ይሄ ደግሞ በሽታ ነው። በሽታ ደግሞ የሚድነው ትክክለኛ ባለሙያ ሲያገኝ የክክ መድኃኒት ይድናል። ያውም በአንድ ቀን ማለት ነው። በአንድ ቀን መድኃኒቱን የሚያውቀው ሰው ቁስሉን ይቀበዋል። በአንድ ቀን ወዲያውኑ ለውጡን ያያል። ወይም ደግሞ የሟት የፍልጸ በል የድና ወደ በረሃ ወረድ ብሎ ከዛ ይጠመቃል። ኢዮብ እንደዳነበት አይነት ሰውነቱ ላይ እየተገፈፈ እንደ ቅርፍት እየተላጠ ሲወድቅ ያየዋል፣ ይድናል። ስለዚህ በረሃ ማለት ደግሞ ዋይ መከራ ያለበት ነው። እንደዚህ የሚያሳምምህን በሽታ እንድትድን የምትፈልግ ከሆነ መድኃኒቱን በትክክል ፈልገው። መድኃኒት ማለት ሃይማኖት ነው። ከክርስቶስ የበለጠ መድኃኒት የለህም። ስለዚህ መብርሃንን ተመርኩዞ ክርስቶስን አግኘው። እግዚአብሔር ደግሞ ልመናን ይሰማል፣ ኃጢአትን ያስተሰርያል። እኛ እግዚአብሔርን ሳንበድል ውለን አድረን አናውቅም። እግዚአብሔር ቸርነት ግን ይጠብቀናል። እኛ በዓለም ሆነን ለበደል ሁሌ እንደምንቻኮል ሁሉ እግዚአብሔርን ለማስደሰትና ለማገልገል ስጋቸውን ቀጥተው አምላካቸውን የሚያገለግሉ በጣም ደጋግ እናት አባቶች አሉ። የእነሱ ጸሎት እየጠበቀን የእግዚአብሔር ምሕረቱ ቸርነቱ ሳይለየን እስካሁን አለን። ሲመጣ ሲገባ እከኮ ከገባ ሲወጣ ምን ይመጣል? እንግዲህ እሱ ሲወጣ ፈውስ ይመጣል፣ ምሕረት ይመጣል። እንደ 2014 ዓመተ ምሕረት ራሳችን ካላዘገየነው፣ ራሳችን ካላጃጀልነው፣ ራሳችን ካላሞኘነው በስተቀረ እሱ ሲወጣ ምሕረት፣ ፈውስ፣ ድህነት፣ ቅዱስ ዮሐንስ ይመጣል። ያ ደግሞ ማለት የሞቱ እጽዋት የሞቱ ፍሬያት ሁሉ በቅለው አረንጓዴ ሆነው የሚያብቡበት ማለት ነው። ሲያብቡ ደግሞ ያፈራሉ። ያ እንዲሆን እንዳንታጭድ ትክክለኛ አበቃቀል እንዲኖረን ቡቃያነታችን ልክ እንዲሆን ከሃይማኖታችን ጋር እንሂድ። እኛ አንድ ገድለ ፊቅጦር እየተመለከትኩ ነበረ፣ አቀርብላችኋለሁ። ና የቅዱስ ፊቅጦር እናት ማርታ የቅዱስ ፊቅጦርን ቤተክርስቲያን ለማሰራት ስትሄድ አጋንንት ማዕበል ነቅንቆ ማዕበል ያስነሳባቸዋል በመርከብ እየሄዱ። ይህንን ያደረገው ምንድነው? አጋንንት የቅዱስ ፊቅጦር ቤተክርስቲያን እንዳይሰራና በቅዱስ ፊቅጦር ምልጃ የሚያምኑ ክርስቲያኖች እንዳይበዙ ነው። የቅዱስ ፊቅጦር ታሪክ እንዳይታወቅ ነው። እናቱ ልጃታ የወለደችው ሰማዕት ነው፣ ድንግል ነው። ከስልጣን ይልቅ የክርስቶስ ሙሽራነትን የመረጠ ኃያል ነው። ስለ ደጉ ንጉሥ ስለ ቴዎድሮስም ትንቢት የተናገረ ነው። ስለዚህ በዚህ ላይ ማዕበሉ ተነስቶ ሊያሰጥማቸው ሲጣጋ እናቱ አንድ ጸሎት ነው የጸለየች። ጌታዬ ሆይ የቅዱሳን አምላክ አንተ ሁሉን ትችላለህ፣ የድንግል ማርያም ልጅ ነህ። ለጥላት መሳለቂያ ለአላውያን መሳለቂያና መሳቂያ አታድርገን። ልጇ የእውነት ሃይማኖት ባይኖረው ነው የሞተ። ልጇ የእውነት ሃይማኖት ባይኖረው ነው እንደዚህ ሆኖ የቀረ ያልተሰራው ብለው አላውያን፣ ነገስታት፣ ካህዲያን፣ መኳንንት እንዳይሳለቁ እባክህ እርዳን ብላ ጸለየች። ከዛም ብሪት ደመና መጣች። በደመናው መካከልም የልጇን ድምፅ ሰማችሁ። ቅዱስ ፊቅጦር ተገልጾ አለሁ ከእናንተ ጋር አልለይም አለ። ማዕበሉም ጸጥ አለ። ክርስቲያኖች ሆይ መልካሙንና በጎውን ስታደርጉ፣ መልካሙን ስትሰሩ ዲያብሎስ እናንተን ተስፋ ለማስቆረጥና በሌሎች ዘንድ ስማችሁ እንዳይታወስ ለማድረግ ብዙ ወጥመድ ሊዘረጋ ይችላል፣ ይዘረጋልም። ግን የማርታን ጸሎት እኛም ሁላችንን ጸልዩ። እርግጥ ነው በዓለም ላይ የምንኖረው ኃጢአተኞች ነን። አምላካችን እንበድለዋለን፣ እናሳዝነዋለን። የእሱ ቸርነት ብዙ ሆኖ እስካሁን አቆየን እንጂ እግዚአብሔር ባይራራልንና ምሕረት ባያደርግልን ኑሮ እስካሁን አንቆይም ነበረ። ስለዚህ ሁሌም መከራ እየበዛ በሄደ ቁጥር እኛ ትክክለኛው መንገድ እየሄድን ነው ማለት ነው። ሁሌም ምቾት ካለ፣ ሁሌም ተድላ ከሆነ፣ ሁሌም ደስታ ከሆነ ችግር አለ። ላንመለስ ልንደረመስ ሊሆን ስለሚችል እናስተውል። ስለዚህ የዛን ጊዜም በደስታው በቃሉ ተሸውደን አጨበጨብን።
አሁንም በደንብ አድርጎ ይያለቅስ በላያችን ላይ ሰዓት ያዘንብብናል። እናም መሬት ሁሉ ታለቅሳለች ንጹሃን ሲገፉ። አዲስ አበባ ለማስዋብ ተብሎ ለማሳመር ተብሎ ቤቶች እየፈረሱ ነው። ቅርስ የነበረባቸው ቦታ እየፈረሱ ነው። ወነተኞች ሰዎች እየተገደሉ ነው። ንጹሃን እየተገደሉ ነው። አንድ መቃብር ስለማይገባ በብዙ ሰው በአንድ ጀምላ መቃብር እየተቀበረ አይተናል ሰምተናል። በዚህ ዘመን ማለት ነው። ካሁን በፊትም ሆኗል እኮ እንደዚህ። ግን ኢትዮጵያ ውስጥ እንደዚህ አይነት እልቂት እንደዚህ አይነት ማርክ የሆነ አልነበረም። አንደኛ ዙም ያን ያክል ብዙ አልነበረም። ምናልባት ቆዳው ብዙ ስለነበረ የኢትዮጵያ መላ አፍሪካ ኢትዮጵያ ስለምትባል ያ ሊሆን ይችላል እንጂ እቻውን ምን ያያት ኢትዮጵያ ያን ያክል ህዝብ አይኖርም ነበር። በዛ ነው ደግሞ ያ በጣም ሩቅ ስለሆነ ያለ ማለት ነው። ስለዚህ ደም ማፍሰስና የሰው ደም የሚፈልገው ዲያብሎስ ደግሞ ደም እንዲፈልስለት ይፈልጋል። ደም ካልፈሰሰለት አይረካም፣ ሰላም አያገኝም። በሱም የሚመረውና በሱ ስር ያለው የዓለም ህዝብ አሁን ላይ የማያውቀው አደገኛ በሽታ እየመጣበት ነው። ራሱን መቆጣጠር እንዳይችል ብዙ ጨረሮች እየተለቀቁ ነው። በተለያየ ዓለም የምትኖሩ ሰላም የሆናችሁ የሚመስላችሁ ሁሉ ሰላም ሰው ያጣል። በድንገት ጀምሮታል፣ ቆይቷል። አሁን ላይ ግን በተለይ ግንቦት ሰኔ በጣም ከባድ ነው እንደነገርኳችሁ ማለት ነው። ስለዚህ መመለስ መልካም ነው። በረሃው በበዛ ቁጥር፣ ስቃዩ በበዛ ቁጥር መልካሙ ጊዜ ይፋጠናል። ነገር ግን እኛ ከተርበተበትንና በመከራው መጽናት ካልፈለግነ መከራው እኛን ይውጠናል። ያ እንዳይሆንብን መጸለይ፣ ማልቀስ፣ ማስተዋል አለብን። ደም አፍሳሾቹ ደም የሚያፈሱት በግፍ የነሱ ደምም ይፈሳል። የነሱ ደም ንጹሃንን በግፍ እንደገደሉ የነሱ ደም ደግሞ በንጹሃን እግዚአብሔር በንጹሃን እጅ የነሱን ደም ይበቀላል። የሚበቀለው እግዚአብሔር እንጂ ሌላ ሰው አይደለም። ጀግናን የሚያስነሳና ለድል እንዲበቃ የሚያደርግም ሁሉን የሚችል እግዚአብሔር ነው እንጂ ሌላ ሰው ወይም ገሌ ማነው ከነገሌ የሆነ ነው የሚባል አይደለም። እና አሁን ብዙ ጦር አለን፣ ብዙ ኃይል አለን፣ እኛን ማንም አይነካንም አያነቃንቀንም ይላሉ። ፈርተዋል። በውስጣቸው ፍርሃት አለ። እናም መውጣታቸው አይቀርም። የሚታጨዱት ይታጨዳሉ፣ የሚኮበልሉት ይኮበልላሉ። ነገር ግን በዚህ መካከል ላይ ማርክ ተደርጎ እየተሰራባቸው ያሉት ንጹሐን ኢትዮጵያውያን፣ ኦርቶዶክሳዊት ተዋህዶ ቤተክርስቲያን እና ማነው ሌላኛው በየትኛውም ቦታ ላይ ለእውነትና ለህዝባቸው የቆሙትን ተቋማት ሁሉ ሳይቀር ነው እየተጠቃ ያለው ማለት ነው። በእነዚህ እያንዳንዱ ተቋማት ላይ ሁሉ ለመንግስት የሚመች ለአጀንዳው በጣም የሚያራምድና የሚቃወሙትን ማርክ እያደረገ አሳልፎ የሚሰጥ በየገዳማቱ ሳይቀር የተሰገሰገ ኃይል አለ። አዎ ድሮም እንደዚህ ይደረጋል፣ አሁንም ተደርጓል። ግን እግዚአብሔር ኃይሉን የገለጸለት አርበኛውን ጀግናውን ያስነሳለት ማን ሊቆም ይችላል? እግዚአብሔርን የሚያቆመው የለም። ኃያል አምላክ ነው። እናም እኛ በትክክል ከተመለስ ሰውየው ሲወጣ የሚመጣው መልካም ይሆናል። እንግዲህ ያ መልካም እንዲሆንልን አሁን ለመልካምነት መዘጋጀት መቻል አለብን። በጎን ማድረግ መቻል አለብን። ትክክለኛ በሆነው አካሄድ መራመድ መቻል አለብን። አርበኝነታችን ጀግንነታችን ሁሉ ለእውነት መሆን መቻል አለበት። ፈተናውን ሁሉ ሙሉ ዓለም ሙሉ ዘር በየትኛውም ቦታ ላይ ያሉና የሚቆረቆሩ ሰዎች ፈፍተው የማይቆረቆሩት የኛ ጥላቶች ገንዘባችንን፣ ታሪካችንን፣ ቅርሳችንን መዝረፍ ነው የሚፈልጉት። ከዛ ከዘረፉ በኋላ ደግሞ አይሆንላቸውም እንጂ ቢሆንላቸው እነሱ ለፈጠሯቸው ሰዎችና ላዘጋጇቸው ለነዛ ትውልዶች እኛን እንደዚህ ያደረግነው ይሄ ነው፣ ይሄን ያደረግንላችሁ እኛን፣ እናንተ እኮ ምንድን ናችሁ ብለው በራስ መተማመን እንዳይኖራቸው ማድረግ ነው ስራቸው። ይህን ደግሞ አደገኛውን በሽታ የፈጠረው አድዋ የተባለው ድል ነው። አድዋ የተባለው ድል ኢትዮጵያውያንን ዋጋ እያስከፈላቸው ነው እንጂ ቀኝ ገዝቶን ቢሆን ኑሮ እኮ እስካሁን ምንም እንደማናሆን ታውቃላችሁ። ምናልባት ሰላም ያለው መንግስት ሁሉ እንደሚኖር ሊኖረን ይችላል እኮ እነሱ ያዘጋጁት ማለት ነው። ከእግዚአብሔር የሆነ ሳይሆን
እነሱ ያዘጋጁት። ግን ያቺንን ስለሚፈልጓት እንዴ በዚህ ሰዓት በአለም ላይ ነጭን አርበት ብተው ያርበደበዱ ያሸነፉ ካንዴም 2 3 4 5 ጊዜ ማንነታቸውን ያስመሰከሩ ጀግኖች ናቸው። የነሱ ልጆች እንደዚህ ብናሳድጋቸው እንዴት እንችላቸዋለን? ወደ ቴክኖሎጂው ቢቀርቡ አንችላቸውም። ላሊበላን ይሰሩ ናቸው፣ አክሱምን የገነቡ ናቸው፣ ፋሲልና ጀጎልን ይሰሩ ናቸው። መልካቸው ጉራማይሉ፣ ግብራቸው እንደነብር የሆነ ልዩነታቸው የነብር መልክ የሰጣቸው ናቸው ብለው ከኛ በላይ ጥላቶቻችን ይፈሩናል። እኛ ደግሞ አንዳንድ ደፋሮች ያወቂ ነው የመሰለን አገራችንን የምንሳደብ ጥላቶቻችን በሰጡን የብሔር ስም የምንጨቃጨቅ ክፋዎች ሆነናል። በእውነቱ እግዚአብሔር ልብ ይስጠን። እናም መልካም እሱ ሲወጣ ምን ይመጣል? ሲመጣ ምን ሆነ? እከክ መጣ፣ እከክ ገብቷል። እሱ ሲገባ ማለት ነው። ሲወጣ ደግሞ ምን ይመጣል? እኛ በትክክል ከሆነ የምናነበው የምናለቅሰው፣ ህጉ በህግ ይለወጣል፣ ዘረኝነቱ ይነቀላል፣ አንድነት ይተከላል፣ ዋርካ ይኖረናል። የዋርካው ጥላ ተሳታፊዎች ሁላችንም እንሆናለን እንጂ እንደ ፒራሚድ ንጹሁን ከስር ያለውን ፋራውን እየጠቀጠክ የምታድግበት ሲስተም አይኖርም። አሁን ያለው የአሜሪካ ሲስተም ትራያንግል ነው አይደለ? ፒራሚድ ዶላሩ ላይ ሁላ አለ። አሁን በጣም የቢዝነስ እንትን ስትመለከቱ ትራያንግል ሶስት አንግል እየሰራ ነው የሚሄደው እና ከስር ሰፊ ነበረ፣ ብልጦቹ ሌሎቹን እየረግጧቸው ያልፋሉ። ብልጦቹና በጣም ጨካኞቹ ማለት ነው። ልክ አሁን ቢዝነስ ምናምን እያሉ ና ግባ፣ የኔ ሞኝ ይገባል ገንዘቡን አስይዞ አንድ ሰው አይገባለትም፣ ከስሮ ይቀራል። ብልጡና ያ መሀላ ደፋሪው ደግሞ ይለወጣል። የአሰራር ነው ፒራሚዱ። ዋርካው ግን ሲሆን ለሁሉም ለጥለው ተሳታፊ ይሆናል። ከዋርካው ላይ ህግ የሚያውቀው ሰው ይቀመጣል። ህጉን ሁሉም ይሰማሉ። በጥለው ውስጥ ያሉት ሁሉ ቅርንጫፍ ናቸው። አንዱ ቢቆረጥ አንዱ ያመዋል። ያ ነው የኢትዮጵያ በጣም ጥንታዊውና እውነተኛው የዲሞክራሲ ህግ ማለት ነው። ስለዚህ ያንን የማይፈልጉት ሰዎች ደግሞ ፒራሚዱን የሚፈልጉት ደግሞ በቤተ ክህነቱም ይሁን በተለያየ ቦታ ላይ ንጹሃንን ረግጠው ህጎቹን አናክሰው እነሱ ተርላ ደስታ ማግኘት ይፈልጋሉ። እነዚህ ደግሞ ይነቀላሉ፣ አረም ስለሆኑ ማለት ነው። እንግዲህ ባለጸጋ ከሚጸርቅ ሀብታም ከሚጸርቅ ግመል ተጭና በመርፌ ቀዳዳ ብትወጣ ይቀላል ነው። ይህን ስላችሁ እነ ኢዮብ ሀብታም ነበሩ። ከአብርሃም የመለጠ ሀብታም የለም። ያዕቆብም ሀብታም ነው። ይስሐቅም እንደዛው። እነ ዳዊትም እንደዚሁ ደጋጎቹ ሀብታም ናቸው። በሀብታቸው አውቀውበታል። እነዚህን አይደለም ግመል በመርፌ ቀዳዳ ብትወጣ ይቀላል የተባለው እነዚህን ሳይሆን ክፉዎቹን የምታበዩት ነው። ስለ ቸሩ እግዚአብሔር ሲሏቸው ሰርታ አትበላም እያሉ የሚሳለቁትን ነው እንደዚህ ያላቸው። ስለዚህ እንደዛ እንዳንባል እኛ የተራበ እያበላነ የተጠማ እያጠጣነ እንግዳ እየተቀበልን ቤተክርስቲያናችንን እያሰራን መልካሙን ነገር እያደረግን መኖር መቻል አለብን፣ ክርስቲያናዊ በሆነ ስነ ምግባር ማለት ነው። እናም እህት ወንድሞቼ በተለያየ ዓለም ሆናችሁ ስለምትከታተሉኝ በእውነት በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ደግሞ በዚህ በሐዘኔ እንደኔ ተጨንቃችሁ የተካፈላችሁኝ ያጽናናችሁኝ እናንተን እግዚአብሔር አምላክ መልካሙንና ደግ የሆነውን ነገር ያምጣላችሁ። ሐዘንን መጨነቅን ከእናንተ አርቆ እግዚአብሔር አምላክ መልካም የሆነውና ደስታውን ያምጣላችሁ። ላለው ስላጽናናችሁኝ ስላበረታታችሁኝ እግዚአብሔር አምላክ እናንተም መልካም የሆነውን በጎ የሚያደርገውን መልአክ ያፋጥንላችሁ፣ የሚታደገውን ሰማዕት ይዘዝላችሁ ብላለሁ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ ይፈጠነ ነበርኩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። የቅዱስ ጊዮርጊስ የበረከት ስራ እንደቀጠለ ስለሆነ የተለመደው የኮሜንት መስጫ ቦታው ላይ እና ዲስክሪፕሽን ቦክስ ላይ አካውንት የማስቀምጥላችሁ ይሆናል። በዛ ብታስገቡልኝ እና ለቅዱስ ጊዮርጊስ ይህን ያክል ልክ ያለው ብላችሁ ቴሌግራም፣ ዋትሳፕ ላይ፣ ቫይቨር ላይ በኖርማል ሜሴጅን ብልኩልኝ የሚደርሰኝ ይሆናል ማለት ነው። ምክንያቱም በዚህ አካውንት በረከት የሚሳተፉ ልጆች የማሰባስብበት ስለሆነ ለፋሲካም፣ ለአንዳንድ አባቶች ለልብስም የሚልኩ ስላሉ ለዛ ከሚሆነው ጋራ እንዳይምታታብኝ ብዬ ነው። በተረፈ እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ይህ መልእክት ለሁሉም እንዲዳረስ ደግሞ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። አብራችሁኝ ስላላችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ደህና ቆዩልኝ።